ሰላም እንዴት ናችሁ? ዛሬም የምናየው ከአዲሱ የዘጠነኛ ክፍል አይሲቲ መጽሐፍ የቀጠለውን ነው ማለት ነው። ዩኒት ቱን አድቫንቴጅስ ኦፍ ኔትወርክ ከሚለው እንቀጥላለን ወይም የኔትወርክ ጥቅም ምንድነው የሚለውን ማለት ነው። ዜር አር ሞር አድቫንቴጅስ ቱ ኔትወርክ ዛን ዲስአድቫንቴጅስ ከዲስአድቫንቴጁ ይልቅ አድቫንቴጁ ይበልጣል። ያው እንደምናውቀው ኔትወርክ በጣም ብዙ ጥቅሞች አሉት። ነገር ግን ያው ባለማወቅ የተነሳ ትንሽ ጉዳቶችም ይኖራሉ። እነሱ ምንድን ናቸው የሚለውን በደንብ እናያለን ማለት ነው። ኢንፋክት መኒ ካምፓኒስ ቱዴይ ኩድ ኖት ኤግዚስት ዊዛውት accessing some form of a network. below are the advantages of a network. ይሄ ምንድነው? እውነታውን ለመናገር በጣም ብዙ ተቋማት ወይም ሁሉም የዓለማችን ካምፓኒዎች ወይም ኢንዱስትሪዎች፣ ኦርጋናይዜሽኖች፣ ኢንስቲትዩሽኖች ያለ ኔትወርክ ምንም አይነት ስራ ምንም አይነት አገልግሎት እስካለመስጠት ድረስ ደርሰዋል ማለት ነው። ከዚያ ውስጥ አንደኛው ምንድነው? ሼሪንግ ዳታ ኤንድ ኢንፎርሜሽን ዛት ሚንስ መረጃዎችን ለመለዋወጥ ወይም ለመጋራት ማለት ነው። ዋን ኦፍ ዘ ቢገስት አድቫንቴጅስ ኦፍ ኤ ኔትወርክ is sharing data and information between each of the devices on the network. In addition, networks allow accessing the data which is stored on central computer called database server. For example, we use network for sharing documents, images, photos, songs and videos. እንደዚህ ዳታዎችን ለመለዋወጥ ስንል ምንድነው? ዶክመንቶችን እናወርዳለን ከኢንተርኔት ላይ ወይም ከቴሌግራም ላይ ከኢሜይል ላይ በጣም በብዙ ነገሮች ኢሜጆች አሉን ስለምንሰራቸው ስራዎች ሊሆን ይችላል ስለምናውቃቸው ስለማናውቃቸው ነገሮች ስለምናነባቸው መጽሐፍ ብዙ አይነት ነገሮች እናወርዳለን። ፎቶዎች አሉ፣ መዝሙሮች ወይም ሙዚቃዎች አሉ፣ ቮይሶች አሉ፣ እንደገና ቪዲዮዎች አሉ ወይም ዩቲዩቦች ማለት ነው። እንደነዚህ አይነት ነገሮችን በመከታተል ካምፓኒዎችን ኢንስቲትዩሽኖችን ያግዝልናል ማለት ነው። እና እንደኛው ዋነኛው ጥቅሙ ምንድነው? ሼሪንግ ዴታ ኤንድ ኢንፎርሜሽን ነው የኔትወርክ ዋነኛው ጥቅሙ። ሁለተኛው ኮሚኒኬሽን ወይም ለመገናኛ ማለት ነው። ኤ ኔትወርክ gives all users the ability to quickly communicate with each other either using chatting or instant messaging services such as Skype, WhatsApp, Viber to send files and messages among the user, video conferencing, email, TV and radio. ስለዚህ ሁለተኛው ጥቅሙ ምንድነው? የኔትወርክ ለመገናኛ ነው። ለምሳሌ በቪዲዮ ከሁለት የተለያዩ ሀገር ያሉ ለምሳሌ አሜሪካ ያለ፣ ኢትዮጵያ ያለ፣ ኬንያ ያለ፣ ሱዳን ያለ በአንድ ላይ ተሰባስበው ስብሰባ ማካሄድ ይችላሉ በኦንላይን ማለት ነው። በቪዲዮ ኮንፈረንሲንግ እንደገና መደዋወል ይችላሉ። በኔትወርክ አማካኝነት መረጃዎችን መቀያየር ይችላሉ። ቴሌቪዥኖች የሚሰራጩት፣ ኢሜይል የሚደራረጉት፣ ሬዲዮ ወይም ሳተላይቶች ሬዲዮ ሳተላይቶች የሚተላለፉት በኔትወርክ አማካኝነት ነው ማለት ነው። ሶ ኮሚኒኬሽን አት ኤ ዲስታንስ ኢዝ ኮልድ ቴሌኮሙኒኬሽን። በጣም በሩቅ ቦታ ግንኙነት በጣም ሩቅ ቦታ ከሆነ ቴሌኮሙኒኬሽን ይባላል። ቴሌ ኢን ግሪክ ኢዝ ቱ ሚን ሪሞት በጣም ሩቅ ማለት ነው። ቴሌ የግሪክ ቃል ነች፣ ትርጉሙም ሩቅ ማለት ነው። ዘን ሼሪንግ ሃርድዌር እንደገና ሃርድዌሮችን ሼር ለመደራረግ ኤክስፔንሲቭ ሃርድዌር ዲቫይስስ ኮኔክትድ ቱ ኤ ኔትወርክ ካን ቢ ሼርድ አመንግ ኦል ዩዘርስ። ስለዚህ እንደዚህ ሃርድዌር ዲቫይሶችንም መጋራት ወይም አብረን ለሁለት ለሶስቱን መጠቀም እንችላለን። ለምሳሌ ፕሪንተሮች አሉ። እስኪ እንያቸው አንድ ባንድ። ስቶሬጅ ዲቫይስስ ሰች አስ ሃርድ ዲስክ ዳታ shared on a storage server which is also called NAS that is network attached storage can store and access vast amounts of information. ስለዚህ ሃርድ ዲስካችንን አክሰስ እንዲደረግ ወይም ኦንላይን እንድንጠቀመው በማድረግ ሁለት ሶስቱንን በጋራ ዳታ ሴቭ ማድረግ እንችላለን። እንደገና ፕሪንተራችን አለ። a printer which is attached and shared on a server. printer server allows all network users to print from one printer according to their privilege configured on the server by a network administrator. ስለዚህ ኔትወርክ አድሚኒስትሬተሩ ፕሪንተራችን እንድንጠቀም ከፈቀደልን ለአራት ለአምስት እንዲሁም ሙሉ ስታፉ በአንድ ፕሪንተር ኦንላይን ላይ በኢንተርኔት አማካኝነት ሼር ተደራርገን ፕሪንት ማድረግ እንችላለን ማለት ነው። እንደገና ፋክስ፣ ስካነር፣ ሞር ፓወርፉል ኮምፒውተር ሰች አስ ሱፐር ኮምፒውተር ዛት ካን ፐርፎርም ኮምፕሌክስ ታስክስ ዊዝኢን ሾርት ፔሪድ ኦፍ ታይም ዛን ኤ ሲንግል ኮምፒውተር ዊል ቴክ ቱ ኮምፕሌት። ስለዚህ እነዚህንም በኢንተርኔት አማካኝነት መጠቀም እንችላለን። እንደገና ሶፍትዌሮችንም ሼር ለመደራረግ ለምሳሌ ዲፈረንት አፕሊኬሽን ሶፍትዌርስ ኤንድ ኢንተርኔት ቤዝድ ሰርቪስስ ካን ቢ ሼርድ ኦቨር ዘ ኔትወርክ ፎር ኦል ላይሰንስድ ዩዘርስ ፎር ዘ ሶፍትዌር። ለምሳሌ ፈቃድ የሚጠይቁ ብዙ አይነት ሶፍትዌሮች አሉና አንዱ ፈቃድ ካገኘ ለሌሎቹም ሼር አድርጎ በአንድ ላይ መጠቀም እንችላለን ማለት ነው። ኢንተርኔት ቤዝድ ሰርቪስስ ሰች አስ ኢለርኒንግ that means e-learning is electronic learning or learning management system in its broadcasting is designed to support teaching and learning as well as student to student and student to teacher instruction. ኢለርኒንግ የምንለው ምንድነው? ኦንላይን ለርኒንግ ወይም ኤሌክትሮኒክ ለርኒንግ የምንለው ስቱደንት ቱ ስቱደንት ተማሪ ከተማሪ ወይም ተማሪ ከመምህር ጋር
አብሮን ለመማማር የምንጠቀምበት አንዱ ዲቫይስ ነው ማለት ነው። ትራንስፈሪንግ መኒ ወይም ብር ለመላላክም የምንጠቀምበት በኔትወርክ አማካኝነት ነው ማለት ነው። ግን ጉዳት አለው። የተወሰኑ አጠቃቀም አለማወቃችን የተነሳ ወይም ደግሞ የተሰጠንን ነገር በአግባቡ ያለመጠቀማችን የተወሰኑ ዲስአድቫንቴጆች አሉት። አንደኛው ምንድነው? ቫይረስ ኤንድ ማልዌር የሚባሉት እነዚህ ተንኮለኛና ቫይረስ የሆኑ ወይም ዳታችንን ወይም ፒሲያችንን ሞባይላችንን ሊጎዱ የሚችሉ ነገሮች ወደ ሞባይላችን ይገባሉ ማለት ነው። ኔትወርክስ ሜክ ሼሪንግ ኢንፎርሜሽን ቢትዊን ኔትወርክ ዩዘርስ ኢዝሊ Unfortunately, this also means that viruses and other malwares have an easier time spreading between computers on a network. ስለዚህ ኔትወርክ በምንጠቀምበት ጊዜ ባልጠበቅነው ሁኔታ እነዚህ ቫይረሶች እና አደገኛ የሆኑ ጎጂ ዳታዎች ወይም ሶፍትዌሮች ወደ ኤሌክትሮኒክ ዲቫይሶቻችን ሊገቡ ይችላሉ። vulnerability የምንለው ወይም ጉዳት ማለት ነው። when computers are connected on the network, it will be accessible remotely. With this potential new methods of accessing the computer, it can introduce new security issues or vulnerabilities to the computer users and the data on the network, which affect the organization and the country at large level. ለምሳሌ ተጋላጭነት ይኖራል። ኢንተርኔት ጋር ኮኔክት በምናደርግባቸው ጊዜ ሞባይላችንን፣ ዲቫይሳችንን፣ ላፕቶፓችንን፣ ዴስክቶፓችንን እና ሌሎች ኤሌክትሮኒክስ ዲቫይሶችን ከኢንተርኔት ጋር ኮኔክት በምናደርግበት ጊዜ ለሃከሮች ተጋላጭነት አለው ማለት ነው። ስለዚህ ጥንቃቄ ካላደረግን ወይም እንዴት መጠቀም እንዳለብን ካላወቅን እነዚህ ጉዳቶች ሊደርሱብን ይችላሉ ማለት ነው። ሌላኛው ኮምፕሌክስ ነው። ኔትወርክስ አር ኮምፕሌክስ ኤንድ ሴቲንግ አፕ ኤንድ ማኔጂንግ ኤ ኔትወርክ ፎር ኤ ቢዝነስ ኦር ኮርፖሬሽን ሪኳየርስ ሰምዋን ዊዝ ኤ ሎት ኦፍ ኤክስፒሪየንስ ኦር ሰርቲፊኬሽን ማለት ነው። ብዙ አይነት እንደዚህ ውስብስብ የሆነ ነገሮች አሉት። እንደገን ኮስት አለው። ሴት አፕ ማኔጂንግ ኤንድ አድሚኒስትሪንግ ኤ ኔትወርክ ሃርድዌር ኤንድ ሶፍትዌር ኢንኩር ኮስት ቱ ዚ ኦርጋናይዜሽን ቢልዲንግ ኔትወርክ። ስለዚህ አንድ ኦርጋናይዜሽን ኔትወርክ ለመጠቀም ያው ኮስት ማውጣት መቻል አለበት እና ለማስጠገን ለአድሚኒስትሬሽን ወይም ለምሳሌ ኔትወርክ አድሚን ለመቅጠር ለማሰራት እንደገና ኔትወርክ ሃርድዌሮችን ሶፍትዌሮችንም ለመግዛት ወይም ለመጠቀም መግዛት ስላለብን ወጪም ይጠይቀናል ማለት ነው። ሌላኛው ሶሻል ሚዲያ ኢፌክት ኦን ዩዝ ኤንድ አዳልትስ ነው። ለጎረምሶች እና ለወጣቶች ያለው የሶሻል ሚዲያ ጉዳቱ ማለት ነው። ፓርቲኩላር ዩዝስ ኢንክሉዲንግ ስቱደንት ዌስት ዜር ታይም ኦን ዩዝ ኦፍ ሶሻል ሚዲያ ኤንድ አንሴፍ ኢንተርኔት ሪሶርስስ። ስለዚህ በጣም ምቹ ያልሆኑ ኢንተርኔት ነገሮችን በመጠቀም ተማሪዎች ጊዜያቸውን ያጠፉበታል ማለት ነው። There are also many cyber security threats such as cyber bullying, disinformation or misinformation, and identity theft that you should be aware of and learn to develop safe use of the internet. ስለዚህ ኢንተርኔትን በስርዓት ባለመጠቀም ብዙ አይነት ሴኩሪቲዎችን አሳልፈን ልንሰጥ እንችላለን። ምስጢራዊነቱ የተጋለጠ ሊሆን ይችላል። የተዛባ መረጃዎቹን ለምሳሌ አሁን ፌስቡክ ላይ የሚወሩ ወሬዎች፣ ዩቲዩብ ላይ የሚለቀቁ ወሬዎች ለብር ብለው እኛ ግን ትክክል መስለውን የምንከታተላቸው ብዙ ነገሮች አሉና በእንደዚህ አይነት ነገሮችን በትክክል ካልተጠቀምን ኔትወርክ ይህን ያክል ጉዳት አለው ማለት ነው። ይሄኛው ሰመሪ ነው። ያው ካየናቸው ነገሮች የተለየ የለውም። ፒክ ተደርገው ከአንድ አውታችን ላይ ወይም ከኖቱ ላይ የወጡ ናቸው። እስኪ ሪቪው ኤክሰርሳይሶችን በተወሰነ እንያቸው። Each individual client computer is responsible. That means write whether the following statements are true or false. Each individual client computer is responsible for the security of the resource in the client and server network. false ይሆናል ማለት ነው። እያንዳንዱ ነገር እኩል የሆነ ኃላፊነት የሚኖረው ፒር ቱ ፒር ላይ ነው እንጂ ክሊያንት ቱ ሰርቨር ኮምፒውተር ላይ አይደለም። ሶፍትዌር ካኖት ቢ ሸርድ ኦቨር ዘ ኔትወርክ። አሁን ያየነው ነው። ዋን አድቫንቴጅስ ፎር ሼሪንግ ኦፍ ሶፍትዌር ነው። ዛት ሚንስ ሾር ማድረግ አይቻልም ነው የሚለው። ይሄም ፖሊሲ ይሆናል ማለት ነው። ኤማን ኢዝ ዩዥዋሊ ዛት ሚንስ ሜትሮፖሊታን ኤሪያ ኔትወርክ ኢዝ ዩዥዋሊ ዊዝኢን ዘ ባውንደሪ ኦፍ ኤ ፕራይቬት ቢልዲንግ ይላል። ስለዚህም ፎልስ ነው። ማን ነው የሚሆነው? ላን ነው የሚሆነው ማለት ነው። ሎካል ኤሪያ ኔትወርክ ኢን ሪንግ ቶፖሎጂ ኢች ኖድ ኢዝ ዳይሬክትሊ ኮኔክትድ ቱ መኒ አዘር አጀሰንት ኔግሃቦርስ። ይህም መኒ አዘር ሳይሆን ሁለት አጀሰንት ኔግሃቦሮች ጋር ብቻ ነው ኮኔክት ሊሆን የሚችለው። ይህም ፎልስ ይሆናል ማለት ነው። ዋን ሃዝ ፊወር ኖድስ ዛን ላን ይላል። ይህም ፎልስ ነው የሚሆነው ምክንያቱም ዋን ማለት ዋይድ ኤሪያ ኔትወርክ ነው። ላን ደግሞ ሎካል ኤሪያ ኔትወርክ ነው። ስለዚህ ዋን ነው እንጂ በጣም ብዙ ኖዶች ያሉት ላን አይደለም ማለት ነው። when it comes to the multiple choice question, which one of the following is different from the other? አንደኛው ከሌሎቹ የተለየው የትኛው ነው ይላል። ስታር፣ ሪንግ፣ በስ፣ ፒር ቱ ፒር። እነዚህ ታይፕስ ኦፍ ቶፖሎጂ ናቸው። እነዚህ ደግሞ ሪሶርስን መሰረት አድርገን የከፈልናቸው ስለሆኑ መልሱ ፒር ቱ ፒር ይሆናል ማለት ነው። the term one stands for
that means wide area network የሚለውን እንመርጣለን። ይሄ ይሆናል ማለት ነው C and if a given two networks use separate and different protocol which one of the following device can be used to link them that is router ይሆናል ማለት ነው router ይሆናል then Bluetooth is an example of personal area network that is a blank typically connects personal computers within a very limited geographical area usually within a single building that is A the answer is A ወይም LAN ይሆናል ማለት ነው physical or logical arrangement of a network is called topology ይሆናል the answer is A ወይም topology which of the following topology requires a central controller such as switch ከሚከተሉት አንዱ የቶፖሎጂ ክፍል ስዊችን እንደ ሴንትራል ኮንትሮለር ይጠቀማል ይላል ስታር መሽ ሪንግ በስ ይላል ስታር ይሆናል ማለት ነው ስታር ነው ከሌሎች ስዊች ዲቫይሶች ጋር እየተገናኘ ኖዶቹ ስራቸውን የሚሰሩበት ማለት ነው when you come to question number 8 blank topology requires more cables than the other ከሌሎች የበለጠ ብዙ ኬብል የሚወስድብን ወይ የሚጠቀመው ስታር መሽ ሪንግ በስ ዘን the answer is መሽ ቶፖሎጂ ይሆናል ማለት ነው the network system that spans state countries or the world is called LAN WAN MAN none of the above ይላል በአለም አቀፍ ደረጃ ወይም በአገር አቀፍ ደረጃ የሚጠቀመው የኔትወርክ ክፍል ዋን ይሆናል ማለት ነው network system within a building or campus is called LAN ይሆናል ማለት ነው ይሄም a network that spans across a globe is called world area network local area network personalized area network በአለም አቀፍ ደረጃ ልንጠቀመው የምንችለው A ይሆናል ማለት ነው that is one ወይም world area network in blank topology if a node fails the whole network cannot function entirely አንዱ ኖድ ፌል ካደረገ ሌሎቹ የማይሰሩት ሪንግ ቶፖሎጂ ላይ ነው ማለት ነው ሪንግ ቶፖሎጂ ማለት እያርስ በርሳቸው የተገናኙ ኖዶች ስለሆኑ አንዱ ኖድ ፌል ካደረገ ሌሎቹ አይሰሩም which one of the following interconnecting devices accept a weak signal boost it to its original strength and forwards to the next segment of a network switch router repeater client land the answer is router ይሆናል ማለት ነው and when you come to question number 14 blank is used to connect one or more LANs together that is router አንድና ከዛ በላይ የሆኑ ነገሮችን ኮኔክት ለማድረግ I mean question number 13 ሪፒተር ይሆናል ማለት ነው ስትሬንግዙን ኮኔክት ለማድረግ ስትሬንግዙን አድ ለማድረግ ሪፒተር ይሆናል ሁለት ሎካል ኤሪያ ኔትወርኮችን ኮኔክት ለማድረግ ደግሞ B ይሆናል ማለት ነው blank type of network is created when two or more mobile devices are connected by a Bluetooth that is PAN ወይም personal area network ይሆናል when you come to blank space network is a group of two or more computer systems sharing resource mean ይሆናል እዚህ ጋር ላይ in client server model users are called clients based on size of the network is classified into that is PAN personal area network local area network metropolitan area network and wide area network blank is a common rule between communication parties that is protocol the best example of wide area network is internet ይሆናል ማለት ነው እስኪ ወደ ማቺንጉ ስንመጣ ደግሞ interconnection of two or more computers or other devices is called a network or computer network ብለን እንጠራዋለን ማለት ነው question number 2 set of rules to guide communication protocol ይሆናል that is K protocol ይሆናል ማለት ነው e-learning that is advantages of a network or application of a network ይሆናል ማለት ነው and a dedicated link that sender of computer አለ question number 4 sender of computer that is originator of a message ይሆናል a dedicated link that every computer has to the rest of the node that is mesh topology ይሆናል ማለት ነው ይሄኛው and uses switch as a central device that is star topology ይሆናል ማለት ነው L and increased vulnerability disadvantage of a network ነው ማለት ነው ተጋላጭነታችንን ይጨምራል እሱ ነው then hosts and gives network resources server ነው ሊሆን የሚችለው that is server የሚለው ይሄ ይሆናል ማለት ነው and microwave that is wireless medium ይሆናል and uses light system to transmit signal that is fiber optic cable ይሆናል ማለት ነው the rest you have to do it by yourself ሌሎችን በራሳችሁ ስሯቸው ቀጣይ ቻፕተር 3 application software
ከሚለው እንቀጥላለን። የዛሬ ክላሳችን ከዚህ ይበቃል። ሀሳብ አስተያየት ካላችሁ ኮመንት ላይ አስቀምጡልን። ላይክ፣ ሸር እና ሰብስክራይብ ማድረግ እንዳትረሱ። ሰላም ሁኑልኝ። ቻው